ሰላም ተመልካቾቻችን፣ ከኢትዮ ሀብ መረጃዎችን ይዘን መጥተናል። ከመረጃዎቹ ጋር ሃይማኖት ታዩ። በዋስ የተፈቱ የባህር ዳር የፖለቲከኛ አስረኞች አፍኖ አዲስ አበባ ለማምጣት የሞከረው የፌዴራል ፖሊስ በህዝቡ ከፍተኛ ተቃውሞ ገጥሞታል። የባህር ዳር ወጣቶች ጀግኖቻችንን አሳልፈን አንሰጥም በማለት ትግል ላይ ናቸው ተብሏል። በዋስ የተፈቱት የባህር ዳር የፖለቲካ እስረኞችን አፍኖ አዲስ አበባ ለማምጣት የሞከረው የፌዴራል ፖሊስ በህዝቡ ከፍተኛ ተቃውሞ ገጥሞታል። የባህር ዳር ወጣት ጀግኖቻችንን አሳልፈን አንሰጥም በማለት ትግል ላይ ናቸው ተብሏል። በፍርድ ቤት በዋስ የተለቀቁት የፋኖ አባላትን ዳግም አፍኖ ለመውሰድ የተደረገው ጥረት አልተሳካም። ይህንን ተከትሎም የአማራ ወጣቶች ጥሪ አስተላልፏል። ከሰባት አሚት ማረሚያ ቤት የሚገኙ ታራሚዎችን በሙሉ ታርጋ በሌለው መኪና በገንዘብ ዋስ የክልሉ ጠቅላይ ፍርድ ቤት እንዲወጡ የተወሰነላቸውን ፋኖች አፍኖ ለመውሰድ የመጣውን ኃይል እየታገልን ነው፣ ሁሉም ሊያግዘን ይገባል ብለዋል። የአገር ሽማግሌዎች፣ የሃይማኖት አባቶች ሁኔታው ወደ አላስፈላጊ ግጭትና ሌላ ችግር ከመፈጠሩ በፊት በአስቸኳይ ጣልቃ ገብታችሁ መፍትሄ እንዲመጣ፣ ውጥረቱ እንዲረግብ የሚጠበቅባችሁን ተወጡ ሲሉ ጠይቀዋል። የሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ይታዬ ደንዳ የግድያ ማስፈራሪያ እንደደረሰባቸው መናገራቸው ተሰምቷል። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ይታዬ ደንዳ በፖለቲካ ውስጥ ሌብነት ላይ የተሰማሩ የተደራጁ ማፊያ አሉ ሲሉ ተደምጠዋል። ተጨማሪ አለን። መንግስት ውስጥ የተሸሸገ ሸኔ ያለ ሲለው የሰላም ሚኒስትር ዴኤታ አቶ ይታዬ ደንዳ ተናገረው። የሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ይታዬ ደንዳ የግድያ ማስፈራሪያዎች እንደሚደርሱባቸውም ለቢቢሲ ተናግረዋል። ከቅርብ ጊዜ ወዲህ በማህበራዊ ሚዲያዎችና በተለያዩ መድረኮች በሚያነሷቸው ሀሳቦች አነጋጋሪ የሆኑት ሚኒስትር ዴኤታው በብልጽግና ፓርቲ ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደርሱባቸው ጫናዎች ለቢቢሲ አስረድተዋል። አቶ ይታዬ በቅርብ በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ አስተያየት እንዳልሰጥ ድምፅ ታፍኗል ብለው የፌስቡክ ገጻቸው ላይ ካሰፈሩ በኋላ ጉዳዩ የብዙዎች መነጋገሪያ ሆኖ ነበር። አቶ ይታዬ በጨፌው የሆነውን ሲያስረዱ አፈጉባኤዋ የዕለቱን አጀንዳ ካቀረቡ በኋላ ምክር ቤቱ በሁለት ተጨማሪ ጉዳዮች ላይ እንዲነጋገር አጀንዳ ለማስያዝ ያደረጉት ጥረት አለመሳካቱን ይናገራሉ። የሰላም ሚኒስቴር ሚኒስትር ዴኤታም የሆኑት አቶ ይታዬ የኦሮሚያ ክልል ምክር ቤት ከመቼውም ጊዜ በላይ እየተበላሸ መጥቷል ስላሉት የክልሉ የደህንነት ሁኔታ አጀንዳ አድርገው እንዲወያይበት ማቅረብ ፈልገው እንደነበር ይገልጻሉ። ሁለተኛው ማንሳት የፈለጉት ጉዳይ ደግሞ ከሌብነት ጋር በተያያዘ በክልላችን አስተዳድሩ ተዳክሟል የሚል መሆኑን ጠቅሰዋል። ከአንድ ዓመት በፊት የኦሮሚያ የጸጥታ ስጋት በአጭር ወራት ውስጥ ይወገዳል ተብሎ ከአንድ ዓመት በኋላ ስንገናኝ የክልሉ የጸጥታ ችግር ተባብሷል የሚሉት አቶ ይታዬ ለዚህ የጸጥታ መደፍረስ ምክንያቱ ምንድን ነው፣ ተጠያቂው ስማን ነው በሚሉ ጉዳዮች ላይ ምክር ቤቱ እንዲወያይ ቢፈልጉም እድሉን እንደተነፈጉ አስረድተዋል። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ይታዬ በፓርቲ ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉ ይከሳሉ። አክለውም ለዜጎች ክብር የለውም ያሉት ቡድኑን በአካል እንጂ በሀሳብ ብልጽግና አይደለም ሲሉ ተናግረዋል። አቶ ይታዬ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ አለ ያሉትን የማፊያ ቡድን አባላቱ እነማን እንደሆኑ እንዲሁም ማፊያ ያሉት ቡድን ፈጽሟል ስላሉት አሉታዊ ተግባር ያቀረቡት ማስረጃ የለም። እዚህ ቡድን ውስጥ ያሉት እነ እከሌ ናቸው ብሎ ለመዘርዘር ጊዜው አሁን አይደለም፣ ጊዜው ሲደርስ ስማቸውን እንዘረዝራለን ሲሉም በደፈናው ማለፍን መርጠዋል። አቶ ይታዬ በቅርቡ በፌስቡክ ገጻቸው ላይ የደህንነት ስጋት እንዳለባቸው ገልጸው ነበር። እንረሽንሃለን፣ ግንባርህን እንልሃለን እያሉ በግልጽ የሚያስፈራሩ አሉ። ሁሉንም አስፈራርቱ አይሆንም፣ ሰው መጉዳት ሰው መግደል ይቻላል፣ ይህ ብዙ ቦታ ሆኗል፣ ሀጫሉ ሁንዴሳ ላይም ተፈጽሟል በማለት ጠንከር ያለ አስተያየት ሰጥተዋል። የግል ጠባቂዎቻቸው እንዲነሱ መደረጋቸውን የሚናገሩት ሚኒስትር ዴኤታው ምንም እንኳን የግድያ ዛቻን ጨምሮ ማስፈራሪያ ቢደርስባቸውም በትግላቸው እንደሚቀጥሉ ይናገራሉ። እኛ ከቤት የወጣ ነው ለነጻነት ነው፣ ለህዝብ ነጻነት ታግዬ ብታፈን በተቃራኒ ጎራ ስለታገልኩ ነው፣ ዋስትናችን ትግላችን ነው ሲሉም አክለዋል። አቶ ይታዬ በኦሮሚያ ክልል አስተዳደር ውስጥ አሉ የሚሏቸውን ብልሹ አሰራሮችን በንግግር ለመፍታት መንገዶች ዝግ መሆናቸውንም ይናገራሉ። በውይይት ውስጣችንን ማየት አለብን፣ በኦሮሚያ ስልጣን ላይ ያለው ቡድን ግን ይህ እንዲደረግ አይፈልግም፣ ለውይይት በሩ ዝግ ነው። እኔ በጣም ብዙ ጊዜ ሞክሬያለሁ፣ ለዚህ ማስረጃ ማቅረብ እችላለሁ፣ የሚሰማኝ ግን አጣው ብለዋል። የሰላም ሚኒስቴር ሚኒስትር ዴኤታው አሁን በኦሮሚያ ክልል ያለው የጸጥታ ሁኔታ ወንድ ልጅ የሚደፈርበት፣ አባገዳዎች የሚገደሉበት፣ ሰው ወጥቶ መግባት የማይችልበት እጅግ በጣም አስቀያሚ ነገሮች ያሉበት ሲሉ ይገልጹታል። አቶ ይታዬ የዜጎችን ደህንነትን ማረጋገጥ ሳይቻል ሰው ወጥቶ መግባት ስጋት ሆኖበት ሳለ በክልሉ አጠቃላይ ስኬት ማስመዝገብ ተችሏል ሲባል ቀድሞ ምን ታቅዶ ነበር ያስብላል ይላሉ። በክልሉ ከተገነቡት ትምህርት ቤቶች ይልቅ እየተቃጠሉት ይበልጣሉ። ህዝባችን መኖሪያ ቤቱ ተቃጥሎ መሄጃ አጥቶ በሬው ታርዶበት የሚደርስበት የለውም ያሉት አቶ ይታዬም ያለው ችግር ተቆጥሮ አያልቅም ብለዋል።
አቶ ታዬ ለተቀሷቸው ዘርፈ ብዙ ችግሮች እርሳቸው አባል የሆኑበት አስተዳደርን ተጠያቂ ያደርጋሉ። ከሁሉም በላይ የህዝብ ደህንነት የማረጋጋት ኃላፊነት ያለበት መንግስት ነው ያሉት አቶ ታዬ፣ ስለዚህ በአሁኑ ጊዜ በኦሮሚያ ለተከሰተው ችግር ትልቁን ኃላፊነት መውሰድ ያለበት መንግስት ነው ብለዋል። አቶ ታዬ ክልሉ ገብቶበታል ላሉት ችግር ከመንግስት በተጨማሪ ሌሎች ኃላፊነት መውሰድ ያለባቸው አካላት እንዳሉም ይናገራሉ። በሰላማዊ መንገድ ከተማ ተገብቶ ከዚያ በኋላ ወደ ጫካ መሄድ አግባብ አይደለም በማለት በክልሉ የሚንቀሳቀሰውን ታጣቂ ቡድንም የሰላም ጸር መሆኑን አንስተዋል። አቶ ታዬ ከዚህ ቀደም በኦሮሚያ ክልል ሁለት ሸኔን ያለው ሲሉ ተደምጠው ነበር። ሚኒስቴር ዴታው መንግስት አሸባሪ ሲል የፈረጀውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን አንዱ መሆኑን ገልጸው ሌላኛው ሸኔ መንግስት ውስጥ የተሸሸገው ነው ሲሉ ጠንከር ያለ አስተያየታቸውን ሰጥተዋል። ጫካ ያለው አለ፣ ሌላኛው ደግሞ መንግስት ውስጥ የተሸሸገው አለ፣ ወንጀል ደግሞ በዚህም በዚያም ይፈጽማሉ። ስለዚህ እኛ ውስጥ ያለ አለ፣ ከውጭም ያለ አለ ብለዋል። በኦሮሚያ ክልል ውስጥም ካሉ የጸጥታ ችግሮች አንጻር የመስተዳድሩ መዋቅር ላይ ትችቶች ሲሰነዘሩበት የቆየ ሲሆን ባለስልጣናትም መዋቅራቸውን ለማስተካከል እርምጃ እንደሚወስዱ በተለያዩ አጋጣሚዎች ሲናገሩ ቆይተዋል። አቶ ታዬ በማህበራዊ ሚዲያ ገጻቸውና በተለያዩ መድረኮች አባል የሆኑበትን አስተዳደር አጥብቆ የሚተቹት ስልጣን ስለሚፈልጉ ነው የሚሉ ትችቶች ሲነሱባቸው ይታያል። አቶ ታዬ ግን ይህ ቀልድ ነው ይላሉ። ስልጣን ብንፈልግ ኑሮ በወያኔ ዘመንም አገኘው ነበር። ወያኔ አይደለም ለኛ አይነት ሰው በአግባቡ መጻፍ ለማይችሉት ሁሉ ስልጣን ሲሰጥ ነበር። ስልጣን ፍለጋ እድሜያችንን አልገበርንም ብለዋል። አቶ ታዬ አሁን ያሉበትን የሚኒስቴር ዴታ ስልጣን ከዚህ ቀደም ከነበሩበት ከፍ ያለ መሆኑን ተናግረው ሰው በየዕለቱ እየተገደለ ኢኮኖሚ እየደቀቀ ወጥቶ መግባትና በህይወት መኖር አሳሳቢ በሆነበት ጊዜ ምን አይነት ስልጣን ያምራል? የማይመስል ነገር ከማስመሰል ቢቀር ይሻላል ብለዋል። ትናንት በኢትዮጵያ ሰራዊት የተገደለው የአልሸባብ አመራር በአሜሪካ በጥብቅ የሚፈለግ ሰው ነበር። የአልሸባብ አመራር የሆነው ፋውድ መሐመድ ወይም በቅጽል ስሙ ሸንገሌ ትናንት በኢትዮጵያ ሰራዊት ከተገደሉት የአልሸባብ አመራሮች ውስጥ አንዱ ነበርም ተብሏል። ተጨማሪ አለን። ትናንት በኢትዮጵያ ሰራዊት የተገደለው የአልሸባብ አመራር በአሜሪካ በጥብቅ የሚፈለግ ሰው ነበር። የአልሸባብ አመራር የሆነው ፉአድ መሐመድ ከሊፍ ሸንጎሌ ትናንት በኢትዮጵያ ሰራዊት ከተገደሉት የአልሸባብ አመራሮች ውስጥ አንዱ ነበረ። አሜሪካ ፉአድ መሐመድ ከሊፍ ወይም ሸንጎሌ ያለበትን ለጠቆመ ሰው እስከ 5 ሚሊዮን ዶላር የሽልማት ገንዘብ አዘጋጅታ እንደነበር ሪዋርድ ፎር ጀስቲስ ከተባለ የአሜሪካ መጽሔት ድረገጽ ላይ የተገኘው መረጃ ያመለክታል። ካላፍ በፈረንጆቹ 2008 በተሽከርካሪ ላይ በተጠመደና በሶማሊያ በሚገኘ የኢትዮጵያ ጦር ካምፕ ላይ የሽግግር መንግስት አካላትን ኢላማ ያደረጉትን ጥቃትን ጨምሮ በሞቃዲሾ የተፈጸሙ የተለያዩ ጥቃቶችን መምራቱ ይነገራል። የኢትዮጵያ መከላከያ ሰራዊት የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ከሊፍ ወይም በቅጽል ስሙ ሸንጎሌ ጨምሮ ሶስት የአልሸባብ አመራሮችን መግደሉን በትናንትናው ዕለት አስታውቋል። በአፋር ክልል በኩል ወደ ትግራይ የሰብአዊ ድጋፍ ይዞ በመጓዝ ላይ ከነበረ የከባድ ጭነት ተሽከርካሪ መኪና በህገወጥ መንገድ ሊያልፍ የነበረ ከ8 ሚሊዮን በላይ ጥሬ ገንዘብ በቁጥጥር ስር ውሏል። በአፋር ክልል በኩል ወደ ትግራይ ክልል የሰብአዊ ድጋፍ ይዞ በመጓዝ ላይ ከነበረ የከባድ ጭነት ተሽከርካሪ መኪና በህገወጥ መንገድ ሊያልፍ የነበረ ከ8 ሚሊዮን 800 ሺህ ብር በላይ ጥሬ ገንዘብ በቁጥጥር ስር መዋሉን በሰርዶ የፍተሻ ጣቢያ የሚገኘው የፌዴራል ፖሊስ አስታውቋል። የከባድ ጭነት ተሽከርካሪ መኪናው መነሻውን ከአዲስ አበባ አድርጎ የሰብአዊ የምግብ ድጋፍ በመያዝ እና በውስጡም የተጠቀሰውን ጥሬ ገንዘብ እንዲሁም የብር የአንገት ሀብሎችና ሌሎች ያልተፈቀዱ ነገሮችን በህገ ወጥ መንገድ ወደ ትግራይ ክልል ለማሳለፍ ሲሞክር ነው በቁጥጥር ስር የዋለው። ምክትል ኢንስፔክተር አብዱራህማን ሐሰን እንደገለጹት በአፋር ክልል ሰርዶ የፍተሻ ጣቢያ የሚደረገው ጥብቅ ቁጥጥር አሁንም ተጠናክሮ እንደሚቀጥል ገልጸዋል። ኢትዮጵያ ከህዳር ወር ጀምሮ የኬንያ ሁለተኛዋ ትልቅ የኃይል ምንጭ እንደምትሆን ቢዝነስ ዴይሊ በዘገባው ይዞ ወጥቷል። ኬንያ ከኢትዮጵያ 600 ሜጋዋት ኃይል ለመግዛት ስምምነት መውሰዷ ተሰምቷል። ተጨማሪ አለ። ኬንያ ከኢትዮጵያ 600 ሜጋዋት ኃይል ለመግዛት ስምምነት የፈረመች ሲሆን ስምምነቱ ለ27 ዓመታት እንደሚዘልቅ ዘገባው አመልክቷል። ኢትዮጵያ ለኬንያ ለመሸጥ የተስማማቸው የኬንያ ኤሌክትሪክ ኩባንያ ከሀገር ውስጥ ኤሌክትሪክ ኃይል አምራቾች ኃይል ከሚገዛበት ባነሰ ዋጋ ነው። ይህም ኬንያ ለሕዝቧ የኃይል ታሪፍ እንድትቀንስ ያስችላታል ተብሏል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ሶስት የአፍሪካ ሀገራትን ሊጎበኙ መሆኑ ተሰምቷል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ሶስት የአፍሪካ ሀገራትን ሊጎበኙ መሆኑ ተሰምቷል። ሚኒስትሩ አንቶኒዮ ብሊንከን ነሐሴ ወር ላይ ሶስት የአፍሪካ ሀገራትን እንደሚጎበኙ ዋይት ሀውስ አስታውቋል። ዋይት ሀውስ በድህረ ገጹ እንዳስታወቀው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ወደ ኪጋሊ፣ ኪንሻሳ እና ፕሪቶሪያ በማቅናት ጉብኝት እያደርጋሉ። ከአንቶኒዮ ብሊንከን ባለፈም በተባበሩት መንግስታት ድርጅት የአሜሪካ ተወካይ አምባሳደር ሊንዳ ቶማስ በነሐሴ ወር ላይ ወደ ዩጋንዳ እና ጋና እንደሚያቀኑ ዘገባው አክሏል።
የአሜሪካ ተራድኦ ድርጅት ዳይሬክተር ሳማንታ ፓወር ኬንያና ሶማሊያን ከቀናት በፊት መጎብኘታቸው ይታወሳል። አምባሳደሮቻችን ዜናዎችን ይመስሉ ነበር። ሃይማኖት ታየው አብሪያችሁ ቆየው። መልካም ጊዜ። Thank you.